ጤና ስጥልኝ ተመልካቾቼ፣ በዛሬው ቪዲዮዬ በልታችሁ ማጠግቡትን ምርጥ የጾም ፒዛ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ የፒዛው ሊጥ አክቻ አዘጋጃለሁ። ለፒዛው ሊጥ 2 ኩባያ ዱቄት፣ 3/4 ኩባያ ወይም 177 ሚሊ ሊትር ለብ ያለ ውሃ፣ 1 ሹርባ ማንኪያ እርሾ፣ 1 ሹርባ ማንኪያ ዘይት፣ 1 ሹርባ ማንኪያ ስኳር፣ 1 ሻይ ማንኪያ ነጭ ሽንኩርት ዱቄትና 1 ሻይ ማንኪያ የተቀላቀለ ቅመም አድርጌ አብኩቻ አዘጋጃለሁ። በማቦካበት እቃ ውስጥ 2 ኩባያ ዱቄት አደርጋለሁ። ዱቄቱ ላይ 1 ሹርባ ማንኪያ ስኳር፣ 1 ሻይ ማንኪያ ጨው፣ 1 ሻይ ማንኪያ የነጭ ሽንኩርት ዱቄት፣ 1 ሻይ ማንኪያ ደረቅ የተቀላቀለ ቅመም አደርግና አዋህዳቸዋለሁ። ነጭ ሽንኩርቱና ደረቁ ቅመም የፒዛውን ጣዕም ልዩንም ያደርጉት። 1 ሹርባ ማንኪያ እርሾ አደርጋለሁ። ሁሉንም እንደዚህ በደንብ አቀላቅላቸዋለሁ። ለብ ያለውን ውሃና 1 ሹርባ ማንኪያ ዘይት አስገባና እሽት አድርጌ አብክቻ አዘጋጃለሁ። የፒዛውን ሶስ እሰራለሁ። የፒዛውን ሶስ ለመስራት የተጠቀምኩት ሽንኩርት፣ ነጭ ሽንኩርት፣ 1 ሹርባ ማንኪያ ዘይት፣ ቲማቲም፣ የቁርቆሮ ቲማቲም፣ ደረቅ የበሶ ብላ ቅጠል፣ በደረቁ ፋንታ ፍረሹን መጠቀም እንችላለን፣ ቁንዶ በርበሬና ጨው ናቸው። ሽንኩርቱንና ቲማቲሙን በዚህ መልኩ ከተፈ ያዘጋጅቻቸዋለሁ። በድስት ውስጥ ነጭ ሽንኩርቱን ድቅቅ አድርጌ ፈጭቼ አድርጌያለሁ። 2 የሹርባ ማንኪያ መህል ዘይት አድርግና አብሬ አቁላላቸዋለሁ። ከትፍ ያዘጋጀሁትን ሽንኩርቱን አስገባና አብሬ አቁላላቸዋለሁ። ዘይቱ ትንሽ ስላነሰብኝ ተጨማሪ ዘይት አድርጌያለሁ። ሽንኩርቶቹን በዘይቱ ጥብስ አድርጌ አቁላልቻቸዋለሁ። ከትፍ ያዘጋጀሁትን ቲማቲሙን አስገባለሁ። የቁርቆሮን ቲማቲም አስገባለሁ። የቁርቆሮን ቲማቲም እና ፍረሹን ቲማቲም አብረን እናስቀባቸው። የቲማቲሙ ሶስ ትንሽ ከለሩም ቀላ ይልልናል፣ በዛ ላይ ደግሞ ጣዕሙም ለየት ይላል። ፍረሹን ቲማቲም ብቻ ምን ተጠቀም ከሆነ የፒዛው ሶስ ፒዛው ላይ አድርገንና አብስለን ስናየው ትንሽ ነጣ የማለት ባህሪ ስላለው ሁለቱን አንድ ላይ ስናቀላቅላቸው ግን ከለሩ ቆንጆ ነው የሚሆነው። እናንተ ይመረጣችሁትን አስገብታችሁ መስራት ትችላላችሁ። ጨው፣ ቁንዶ በርበሬ፣ ደረቁን የበሶ ብላ ቅጠል አስገባና
አብረ ያቆላላቻለሁ። በደረቁ የበሶ ብላቀጣል ፋንታ ፍረሹንም ቢሆን አስቀብተን መስራት እንችላለን። የፒዛውን ሶስ በደንብ አቆላልቼና አብስዬው መለሳለሁ። የፒዛውን ሶስ አብስዬና በደንብ አቆላልቼ ተመልሻለሁ። ቆንጆ ሆኖ ትክትክ ብሎ በስል ብሎልኛል። እሽታው ራሱ በጣም ቆንጆ ነው የሆነው። ለፒዛው ከላይ ማደርገው ያዘጋጀሁትን የቲማቲም ሶስ፣ ሽንኩርት፣ ትንንሽ ቆስጣ፣ እንጉዳይ፣ ኦሊቭ እና ቃሪያ ናቸው። ሽንኩርቱን፣ ቃሪያውን፣ እንጉዳዩን እና ኦሊቭን በዚህ መልኩ ከትፍ ያዘጋጅቻቸዋለሁ። ሊጡ ኩፍ ብሎልኛል። በመክተፊያ ላይ አድርግና ከብ አድርጌ ዳምጬ አስተካክለዋለሁ። ሊጡን ከብ አድርጌ ዳምጬ አስተካክየዋለሁ። ወደም አበስልበት ሪ ላይ አድርጓለሁ። የፒዛው ሊጥ በሹካ ወጋው ጋር አድርጓለሁ። የፒዛው ሊጥ ላይ ካዘጋጀሁት የቲማቲም ሶስ አድርግበትና ሙሉ ለሙሉ ቀባዋለሁ። እዚህ ጋር ትንንሹን የቆስጣ ቅጠል ሳደርግ እንዳጋጣሚ ቪዲዮ አልቀረጽኩትም። ከላይ አልፍ ያልፍ ነው ቁጭ ቁጭ ያደረኳቸው። ቆስጣዎቹ እንዳያሩብን ከላይ የቲማቲሙን ሶስ እናደርግባቸዋለን። ከላይ ከሶሱ ላይ ከትፍ ያዘጋጀኋቸውን ሽንኩርቱን፣ ቃሪያውን፣ እንጉዳዩን እና ኦሊቭን አደርጋለሁ። ፒዛውን በማበስልበት ሰዓት ከላይ አትክልቶቹ እንዳያሩብኝ ከኦሊቭ ዘይቱ፣ የማሽሩሙ ላይ ወይም እንጉዳዩ ላይ እና የተቀሩት አትክልቶቹ ላይ አደርግባቸዋለሁ። ፒዛውን ፕሪሄትድ በሆነ ኦቨን ውስጥ 375 ፋራናይት አድርጌ ለ25 ደቂቃ አብስዬው መለሳለሁ። ፒዛው ከ25 ደቂቃ በኋላ ይህን ይመስላል። ቆንጆ ሆኖ ነው የበሰለው።
ይሄን ይመስላል ተበልቶ የማይጠገብ ምርጥ የጾም ፒዛ አሰራር። ሰርታችሁ ሞክሩት፣ ልዩ ነው፣ በጣም ነው የምትወዱት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።